kırıl da bölüm. Gecenin sende gazel açıldım adı tegel. Kuratma aragin, titkin amor içi. Bu çöpün adrat, bu betin hangi ሰላም ጤና ይስጥልኝ እንደምን አላችሁ ሰላማችሁ በእያላችሁበት ይብዛ ለሀገራችንም ሰላም ያድርግልን እንግዲህ አሁን የምታውቁት ሀገራችን ሰላም አይደለም እንግዲህ ዛሬ ዙሪ ተመልሼ መጥቻለሁ ከባለፈው ላይ እየተከታተላችሁ ካላችሁ ሰዎች የእናንተን ላኩልኝና ለሌሎችም ደግሞ ለሚያውቁት እናሳውቃለን ብዬ ባለፈው ላይም እንደዚህ ነገ ተናግሬ ነበር ቪዲዮ ላይ ማለት ነው እናሱ ላይ የተላኩልኝን አንድ ባንድ እናያለን ማለት ነው ታያላችሁ ማለት ነው ይጣቀማችኋል እሱን በደንብ ሁሌም እንደምላችሁ ማስተዋሻችሁ ይዛችሁ ተከታተሉ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጉ ከዛም ቀጥል ይደወል ምልክቷን አንዴ ተነካላችሁ ማለት ነው እኔ የምለቃቸው ቪዲዮዎች እንዲደርሳችሁ ስለዚህ ወደ ቪዲዮ እንሄዳለን እንግዲህ ባለፈው ላይ ጥያቄ ማንኛውም ከተለያዩ ባንኮች ላይ የምትፈተኑ ሰዎች ካላችሁ የተፈተናችሁትን በተለያዩ በስልክም በሆነም አንስታችሁ ላኩልኝ ብዬ ነበረ በዚያ መንገድ የተላኩልኝ ጥያቄዎች አሉ ከተለያዩ አሰባስባቸውም ጥያቄዎች ስላሉ እነሱን ለእናንተ ይዤላችሁ መጥቻለሁ ማለት ነው እናንተ ማስታወሻችሁን ይዛችሁ በደንብ ተከታተሉ ለሌሎችም ሼር አድርጓቸው ሁሌም እንደምላችሁ ያወቁት ማሳወቅ በጎነት ነው እናንተ አውቃችሁ ዝም ማለት የለባችሁ ለሌሎች ሼር አድርጓቸው እንዲያውቁ አድርጉ ነው ብላችሁ ማለት ነው ስለዚህ ወደ ቪዲዮው እንሄዳለን እሱን በደንብ ተከታተሉ